በተያያዘው የአውሮፓውያኑ 2024 ዓመት በኢትዮጵያ ለአጠቃላይ የሰብአዊ ድጋፍ 32 ቢሊዮን ዶላር ያስፈልጋል ተብሏል ድጋፉ አስቸኳይ የምግብ ድጋፍ ከሚያስፈልጋቸው 15 ሚሊዮን ዜጎች መካከል 10 ር ሚሊዮን ለሚሆኑት ድጋፍ ለማቅረብም ጭምር የሚውል መሆኑም ተነግሯል ኤድሚያስ ተጨማሪ ያለው ወደ ዛውንለፍ የኢትዮጵያ የአደጋ ስጋት ሥራ አመራር ኮሚሽንና የመንግሥታቱ ድርጅት የሰብአዊ ድጋፍ ማስተባበሪያ ተቋም የጎርጎሮሳውያኑ 224ን የሰብአዊ አቅርቦት ዕቅድ ይፋ አድርገዋል ዕቅዱ በተለያዩ አካባቢዎች የተከሰቱ ግጭቶችና የአየር ንብረት ለውጥ ተጽዕኖ በምድሪቷ ላይ ትልቅ የሰብአይ ቀውስ እንዲፈጠር ምክንያት ስለመሆናቸውም ይገልጻል ሁለቱ ምክንያቶች ለዓመታት በተለያዩ የማኅበራዊና ምጣኔ ሀብታዊ ዘርፎች የተሠሩ ሥራዎችና የተመዘገቡ ውጤቶችን በዜሮ ያባዙም ሆነዋል ዱ ላይ ሀሳባቸውን ያሰፈሩት የኢትዮጵያ የአደጋ ስጋት ሥራ አምራር ኮሚሽነር ሽፈራው ተክለማርያም ለኢትዮጵያ መንግሥትም ሆነ ለአጋር አካላት እንዲሁም ድጋፉን ለሚፈልገው የህብረተሰብ ክፍል በ224 ቅድሚያ የሚሰጠው በኤልኒኖ መነሻነት ለተከሰተው ድርቅ የሚሰጠው ምላሽ እንደሆነ ገልጸዋል የብቻ ሳይሆን በበልግ ዝናብ ይፈጠራል ተብሎ የሚገመተው የጎርፍ አደጋና አሁንም በተለያዩ የአገሪቱ ክፍሎች እየተካሄዱ የሚገኙ ጦርነቶች ደግሞ የሰብአዊ ድጋፍ ፍላጎቱን የሚያንሩ ናቸው በኢትዮጵያ የተመድ የሰብአዊ ድጋፍ ማስተባበሪያ ተቋም ዋና አስተባባሪ ራሜዝ አላክባሮቭ እቅዱ ባለጉዳይ ከሆነው አገር ጋር ተመድ በጋራ ያዘጋጀው በአለም ብቸኛው የሰብአዊ ምላሽ እቅድ ነው ብለዋል መሰረት ለ 224 አጠቃላይ የሰብአይ ድጋፍ ምላሽ ለመስጠት 32 ቢሊዮን የአሜሪካን ዶላር ያስፈልጋል ከዚህ ውስጥ 15 ቢሊዮን ዶላሩ ለምግብ ድጋፍ ብቻ የሚውል መሆኑም ተጠቅሷል እቅዱ እንደሚያሳየን ኢትዮጵያ በአጠቃላይ ሰብአይ ድጋፍ የሚፈልጉ ዜጎቿ ቁጥር 214 ሚሊዮን ሲሆን ከእነዚህ መካከል 155 ሚሊዮን የሚሆኑትን ነው ለመድረስ የታቀደው ከ155 ሚሊዮኑ መካከል ደግሞ አራት ሚሊዮኑ በተለያዩ ችግሮች መነሻ ጦርነት ከቀያቸው ተፈናቅለው በየመጠላ ጣቢያዎቹ የሚገኙ ናቸው አስቸኳይ የምግብ አቅርቦት ድጋፍ የሚፈልጉ ዜጎች ቁጥር ደግሞ 158 ሚሊዮን ነው ተመድና የኢትዮጵያ መንግስት ከእነዚህ መካከል ለአስቸኳይ የምግብ ድጋፍ ለማቅረብ ያቀዱት ለ1 ሚሊዮኑ ብቻ ነው ሰብዊ ድጋፍ ከሚያስፈልጋቸው መካከል 12 ሚሊዮኑ ደግሞ ዕድሜያቸው ከ17 ዓመት በታች የሆኑ ሕፃናትና ታዳጊዎች ናቸው 38 ሚሊዮኑ ደግሞ አካል ጉዳተኞች ከእነዚህ መካከል ታዲያ ለ ሚሊዮኑ ሕፃናትና ለ27 ሚሊዮኑ አካል ጉዳተኞች ነው ድጋፍ ለማድረግ የታቀደው እቅዱ ትኩረት የሚያደርግባቸውን ክልሎችም ዘርዝሯል አስቀድሞ ጦርነት ኋላ ደግሞ ድርቅ ክፉኛ የጎዳው ትግራይ ክልል የተወሰኑ አካባቢዎቹ በድርቅ የተጠቁትና አሁንም ባላባራ ግጭትና በአስቸኳይ ጊዜዎች ስር የሚገኘው አማራ ክልል ትኩረት የሚደረግባቸው ናቸው ተብሏል ከእነርሱ በተጨማሪ ድርቅ በርካታ እንስሳቶቹን የወሰደበት ሶማሊ ክልል እንዲሁም ኦሮሚያን ና በኒሻንጉል ክልሎች ደግሞ ሌሎቹ ትኩረት የሚደረግባቸው ክልሎች ናቸው ተብሏል ሁለቱ ተቋማት የዚህን እቅድ ትግበራ በመሰረቱት የጋራ የቴክኒክ ኮሚቴ አማካይነት ክትትልና ቁጥጥር እንደሚያደርጉ በቅድ ሰነዱ ላይ ገልጸዋል ይህ ሁሉ ግን ለጋሽ አገራት በሚመድቡት ገንዘብ ላይ የሚመሰረት ነው የሚፈለገው የፋይናንስ አቅም ተገኝቶ የዜጎችን ህልውና ማስቀጠል ይቻል ይሆን እንደዛ እንመኛለን የኢትዮጵያ የውጭ አገር የስራ ስምሪት አገናኝ ኤጀንሲ አሰሪዎች ፌዴሬሽን በህገ ወጥ መንገድ የቤት ሰራተኞችን ደሞዝ በመቀነስ ወደ ውጭ አገራት ሰራተኞችን የሚልኩ ኤጀንሲዎችን አስጠንቅቋል ዳግም ታድሶ ለፌዴሬሽኑ ጥንካሬና ለዜጎች ደህንነት በሚል መሪ ቃል ፌዴሬሽኑ ዛሬ በአካሄደው ጉባኤ ላይ ነው መሰል ድርጊት የሚፈጽሙ ኤጀንሲዎችን ያስጠነቀቀው በጉባኤው ላይ የተገኘው ሪፖርተራችን ዘነባ ሂሉ ዝርዝር ዘገባ አሰናድቷል ወደ ዛውን የኢትዮጵያ የውጭ ሀገር የስራ ስምሪት አገናኝ ኤጀንሲ አሰሪዎች ፌዴሬሽን ዛሬ በአካሄደው ጉባኤ በተለያዩ የዘርፉ ጉዳዮች ላይ ተዋይቷል። ከነዚህ ጉዳዮች መካከል አንዱ በውጭ ሀገራት በቤት ሰራተኝነት የሚቀጠሩ ዜጎች ደሞዝ የተመለከተ ነበር ፌዴሬሽኑ እንደሚለው ከሆነ አንዳንድ ኤጀንሲዎች በህግ ወጥ መልኩ የቤት ሰራተኞች እንደ በመቀነስ እንዲቀጠሩ እያደረጉ ይገኛሉ ሀገሪቷ ማግኘት የሚገባትን አንደር ኮሚሽን እየተፈራረሙ ምሰሩት ኤጀንቶች ላይ ምህረት የለንም ከመንግስት እኩል እኛም ቀጥተን ለህግ እናቀርባቸዋለን ሁለተኛ ደግሞ ከዜጎቻችን ክብርና መብት መደራደር የለብንም የእነሱን ደሞዝ ማስጨመር እንጂ ከነሱ ደሞዝ ከባአዳን ጋር ሆኖ የማስቀነስ ሌላ ችግር እየታየ ነው ይሄ ምንጮች ሁሉ እንዲያውቁትና በዚህ ረገድ ከዚህ በኋላ በተዘጋጀው ኮድ ኦፍ ኮንዳክት መሰረት ህግና ህግ ብቻን ተሞርክዞ እንድሰሩ የአቅም ግንባታን በተከታታ እንድሰጥ አቋም ይዘናል ከዚህ ጋር በተያያዘ በተለያዩ የአረብ ሀገራት በቤት ሰራተኝነት የሚሰሩ ዜጎቻችን ከአብዛኞቹ ሀገራት ሰራተኞች ያነሰ ዝቅተኛ ደሞዝ ነው የሚከፈላቸው ለሚለው ፌዴሬሽኑ ይህን ለማስተካከል እየተሰራ ያለ ስራ ካለ በሚል ጥያቄ አቅርበን ነበር ፕሬዚዳንቱም ከስራና ክሎት ሚኒስቴር ጋር በመሆን ከአረብ ሀገራት ጋር እየተደረጉ ባሉ ድርድሮች በተለያዩ ሀገራት ለሚሰሩ ዜጎቻችን የደሞዝ ማሻሻ እየተደረገ መሆኑን ጠቅሶ መልሰዋል ጆርዳንም ሄደን ከዚህ በፊት በ250 የነበረውን ደሞዝ እሳቸው ከፍተኛ ትግል በማድረግ ወደ 275 ዶላር ከፍ ብሎ ይህ ማለት ደግሞ ጣሪያ ሆኖ ይቆማል ሳሆን በየአመቱ እየተሻሻለ የሚሄድ ነው የሳውዲንም የሌላም ሀገር እንግዲህ እንደ ወደ እውነቱ ከመጣን ያው በአንዴ ከነፊሊፒንና ከማስተርስ ና ድግሪ ይዞ ነው የቤት ሰራተኛው ነው የሚሰሩት ከነሱ ጋር ባንወዳደርም ከድሮ በተሻለ ሁኔታ ደሞዛቸውን እያየን እየተደራደርን ይህን ነው ፕሬዚዳንቱ የደሞዝ ድርድሩ ቀጣይነት ያለው መሆኑን ጠቅሰው ይህ ድርድር ግን በቤት ሰራተኝነት ስራ ላል የተሰማሩ ብቻ ሳይሆን በሌሎች የስራ ዘርፎች የተሰማሩ ዜጎችንም የሚያካትት መሆኑን አክለው ገልጸዋል በጉባኤ ላይ ወደ ውጭ ሀገር ለስራ የሚሰማሩ ዜጎችን መብት ክብር ና ደህንነት ለማስጠበቅ የሚያስችል ድረገጽ ና በቅድመ ጉዞ ግንዛቤ ዙሪያ መረጃን የሚያቀብል የእጅ ስልክ መተግበሪያ በይፋ ስራ ጀምሯል የስልክ መተግበሪያ ለልጆቹ በቀላል መዳረሻ ሀገር ላይ ሲሄዱ ልጆቹን የቋንቋ ማስተማር ያጠቃቀም የሚሄዱበት ሀገር እንኳን ችግር ስኖር ወደ እምቢያሳችን እንዴት መገናኘት የሚችሉበትን አፕሊኬሽን እየጫኑ የሚሄዱበት ሲስተም ነው ይሄ እንግዲህ ዜጎችንና የሚሄዱትን እህቶቻችንን ለመታደግ አስበ ፌዴሬሽኑ ያደረገ ነው የዌብሳይቱ ደግሞ ለአባላቱ የወቅታዊ ህግን ደንብን መመሪያን አሰራርን ያሉትን የአለም ገበያዎችን እንዲያውቁት በሲስተም ዲቭሎፕ የሆነ ነው ጉባኤው የዘርፉ ማነቆ ናቸው ያላቸው የተለያዩ ችግሮች ላይ በመዋየት የመፍት አቅጣጫዎችን በማስቀመጥ የተጠናቀቀ ቢሆንም በመድረኩ ላይ አንዱ ባለድርሻ ተሳታፊ የነበረው የስራና ክሎት ሚስተር ሳይገኝ መቅረቱን ታዝበናል